ሰላም ቤተሰብ እንኳን ደህና መጣችሁ። ዛሬ ለየት ባለ ርዕስ ተገናኝተናል። እንደምታዩት እዚህ ጋር ኢንተርኔት እየተጠቀምኩኝ ነው፣ ብራውዝ እያደረኩኝ ነው፣ የፈለኩትን ነገር ሰርች እያደረኩኝ ነው። ይሄን የማደርገው በዋየርለስ ኢንተርኔት ወይም በዋይፋይ ኢንተርኔት ነው። እዚህ ጋር እንደምታዩት የዋይፋይ ምልክት ይታያችኋል። ይሄን ዋይፋይ እንግዲህ ኔሙን እዚህ ጋር BFRC ካልብዬ ኮንፊገር አድርጌ ነው እየተጠቀምኩ ያለው። ይሄን ዋየርለስ ኮኔክቲቪቲ ወይም ዋየርለስ ኢንተርኔት ዋየርለስ ራውተሩን ከገዛው በኋላ እንዴት አድርጌ ኮንፊገር እንዳደረኩና እንዴት አድርጌ ክሬት እንዳደረኩት ስቴፕ ባይ ስቴፕ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ሁሉ ጊዜ እንደምንላችሁ ለዚህ ቻናል ቤተሰብ ከነበራችሁ ለጓደኞቻችሁ እንዲደርስ ሼር በማድረግ የመፍትያቸው አካል ሁኑ። አሁን ቀጥታ እንዴት ኮንፊገር እንዳደረኩት አሳያችኋለሁ። አብራችሁን ቆዩ። ኦኬ 450 ሜጋቢትስ ፐር ሰከንድ ወይም MBS ዋየርለስ ኤን ራውተር ይላል። በጀርባ በኩል ስንመለከት ደግሞ ሶስት አይነት ስቴፖችን እንመለከታለን። ራውተር ሞድ፣ አክሰስ ፖይንት ሞድ እና ኤክስቴንደር ሞድ ይላል። እንግዲህ እነዚህን ስቴፖችን እያንዳንዳቸውን ለመናገር ያክል ራውተር ሞድ የመጀመሪያው ከቴሌ ቀጥታ የመጣውን ገመድ ከዚች ከራውተሯ ላይ ወይም ከቲፒ-ሊንኳ ላይ ያስገብተን የምንጠቀም ከሆነ ራውተር ሞድ ወይም DHCP ሞድ ይሆናል ማለት ነው። ሁለተኛው ደግሞ አክሰስ ፖይንት ይላል። ከቴሌ ከመጣው ገመድ የሚጠቀም አንድ ራውተር ወይም ሞደም ይኖራል። ከዛ ሞደም ደግሞ በኬብል ወደ ቲፒ-ሊንኳ እናመጣለን። ይሄ አክሰስ ፖይንት ሞድ ነው። ሶስተኛው ኤክስቴንደር ሞድ ነው። ኤክስቴንደር ሞድ ደግሞ ከቴሌ የመጣውን ሞደም ወይም DSL እሱ ወይም ራውተር ዋየርለስ ሆኖ በዋየርለስ የምናገናኛት ከሆነ ቲፒ-ሊንኳን ኤክስቴንደር ሞድ እንለዋለን ማለት ነው። እኔ ማሳያችሁ አክሰስ ፖይንት ሞድ ወይም ሁለተኛው ላይ ነው። ምክንያቱም ራውተር አለኝ ከቴሌ የመጣ ኮኔክት የሆነበት ማለት ነው። ከራውተሩ ደግሞ በኬብል ነው ወደ ቲፒ-ሊንኳ የማመጣውና ኮንፊገር የማደርገው ማለት ነው። ስለዚህ እሱን ነው ወይም የመሀለኛውን አክሰስ ፖይንቱን ነው የማሳያችሁ። አሁን እሽጉን እንክፈትና እንግዲህ ውስጥ ላይ ያሉትን ቼክ እናደርጋለን። አንፓክ ስናደርግ እንግዲህ ከውስጡ አብረው የምናገኛቸው የዩቲፒ ኬብል ገመድ ኮንፊገር ማድረጊያና ቻርጀር ነው የምናገኘው። ይህን ይመስላል። እንግዲህ አንቴናዎቹን በማቃናት ነው ስራ የምንጀምረው። ከጀርባ ይህን ልታስታውሱልኝ የሚገባው ከኋላ ላይ ማስታወስ ይጠበቅባቸዋል። ዲፎልት አክሰሱን አድሬሱን እንይዛለን http://tplink.wifi.net እና ዩዘር ኔም እና ፓስወርዱ ደግሞ አድሚን መሆን ነው ይውልኝ። እዚህ ጋር ደግሞ የአረንጓዴዋ ለመጀመሪያው የምንጠቀመው ፖርት ነው። እኛ የምንጠቀመው እነዚህን አራቱን ኤን ራውተር ያልነው ለዛ ነው። እነዚህን የምንጠቀመው እንደ ስዊችም ስለሚያገለግለን አንቴናውን እናቃናለን። ኦኬ አንቴናዎቹን ካስተካከልን በኋላ እንግዲህ ገመዱና ቻርጀሩን ኮኔክት እናደርጋለን። ቻርጀራችን ሰካን። ኦኬ ላይት ሰጠናል። እሱ ላይት መስጠቱን ቼክ ካደረግን በኋላ ደግሞ ኬብሉን ከዚህኛው ፖርት ላይ ነው የምንሰካው። ከዲኤችሲፒ ላይ ከሰካችሁት ኮንፊግሬሽኑ ትክክል አይመጣላችሁም ወይም ከዚህኛው ኮል በምታረጉበት ጊዜ አይመጣላችሁም ክሬት ታረጉ ማለት ነው። ከኮምፒውተሩም ኬብሉን እንሰካለን። እንግዲህ ይሄን ቼክ አድርጉ። በኬብሉ ከዋየርለስ ወይም ከቲፒ-ሊንኳ ወደ ላፕቶፑ ከቻርጀሩን ደግሞ መብራቱን ወይም ላይት መስጠቱን ቼክ ታረጋላችሁ። ስለዚህ አሁን ኮኔክት አድርጌያለሁ ኬብሌን ከላፕቶፕ ጋር ቻርጀርም ሰክቻለሁ። እንግዲህ ይሄን አስታውሱ TP-Link.Wifi.net የሚለውን። ኦኬ አሁን ኮኔክት አድርጌ ከጨረስኩ በኋላ ከኮምፒውተሬ ላይ አድሬሱን ነው የምጽፈው። አድሬስ እንግዲህ http ብዬ በከጀርባ ቀድም የነገርኳችሁ አሉ። እሱን ለማስታወስ ሞክሩ፣ ያስታወሳችሁ ጻፉት። ከኮምፒውተራችሁ ምንም አይነት ኢንተርኔት ኮኔክት ማድረግ የለበትም። እኔ ጋር አሁን የመጣ ኢንተርኔት አለ። ስለዚህ ይሄን ፍላይት ሞድ ላድርገው። ፍላይት ሞድ ሌላ ኢንተርኔት ኮኔክት ማድረግ የለበትም ከኮምፒውተራችሁ ላይ። http ትሉና TP-Link.Wifi.net ይችን ጽፋላችሁ ዘን ኢንተር
ስለዚህ እዚህ ጋር ዩዘር ኔም ይጠይቀናል። ዩዘር ኔም እና ፓስወርድ እዚህ ጋር ከጀርባው ላይ እንደምትመለከቱ ከቲፒ ሊንኩ ጀርባ ላይ ያለውን ነው ለመጀመሪያ ጊዜ የምትጠቀሙት። አድሚን ብላችሁ ትጽፋላችሁ። ፓስወርድም እንደዛው አድሚን ብላችሁ ትጽፋላችሁ። ዜን ሎጊን። እንግዲህ ብዙ ጊዜ ዋይፋይ ሃክ የሚደረገው ይሄ አድሚን ስለሚሆን ነው። ሃክ እንዳትደረጉ ደግሞ እንዴት እንደምታደርጉት ወይም እንዴት እንደምትቀይሩት ይሄን አድሚን የሚለውን በዚሁ ግረ መንገዱን አሳያችኋለሁ። ይሄ ኩዊክ ሴትአፕ ነው የሚለው። ኩዊክ ሴትአፕ እንግዲህ የመጀመሪያው ሴትአፓችን ነው። ዜን ኔክስት እንላለን። ከጀርባው ላይ እንግዲህ መጀመሪያ ላይ ስላችሁ የነበረው ስታንዳርድ ዋይርለስ ራውተር አክሰስ ፖይንት እና ሬንጅ ኤክስቴንደር ይላል። ስለዚህ ሁለተኛውን ስቴፕ አስታውሱ። አክሰስ ፖይንት የሚለው ነው የምንጠቀመው። ምክንያቱም እኔ ከቴሌ የመጣ ሌላ ዲቫይስ አለ። ከሱ ዲቫይስ ነው ኤክስቴንድ አድርጌ በኬብል ከቲፒ ሊንኳ ጋር ያመጣሁት ማለት ነው። በስዊች ነው ያመጣሁት። ስለዚህ አክሰስ ፖይንት ሞድ ላይ ነው የምናደርገው። ዜን ኔክስት። እዚህ ጋር እንግዲህ የምታዩት ደግሞ ዋይርለስ ኔትወርክ ኔም SSID ይላል። ስለዚህ ላይ ዋይፋይ ኔሙን ነው የምንጽፈው። የምንፈልገውን የዋይፋይ ኔም ስም እናስቀምጣለን። BFRC ሃል ብዬ ጻፍኩት እኔ። ኤንድ ዘን እዚህ ጋር ቻናሉን አውቶ በሉት፣ ሌላውን አትነካኩት እንዳለ ይቀመጥ። ዋይርለስ ፓስወርድ ይላል። ፓስወርድ እዚህ ጋር ነው የምታስቀምጡት። ሴኩርድ የሆነ ፓስወርድ ነምበር፣ ካራክተር፣ ካፒታል ሌተር፣ ስሞል ሌተር ያለበት ብታደርጉት ይመረጣል። ምክንያቱም በቀላሉ ሃክ እንዳይደረግ። ቁጥር ብቻ ከሆነ ስሞል ሌተር ብቻ ከሆነ ሃክ ይደረጋል ማለት ነው። ስለዚህ ስትሮንግ የሆነ ፓስወርድ አድርጉበት። እኔ ይሄን ጻፍኩት። ኤንድ ዘን ኔክስት። እዚህ ጋር DHCP ሰርቨር ይላል። ይሄ ዲሴብልድ ነው ባይ ዲፎልት፣ ምክንያቱም አክሰስ ፖይንት ስላለ ነው ማለት ነው። ስለዚህ ወደ ታችን ስክሮል አድርጓትና ኔክስት የሚል አለ። ኔክስት ዜን ኮንግራቹሌሽንስ ይላል። ሴታፑን የመጀመሪያውን ኩክ ሴታፑን ጨርሳችኋል ነው የሚለን። ሪቡት እንበለው። ገመድ መነቃቀል አያስፈልግም። እዚሁ ራሱ ሪቡት ያደርግልናል። ሪቡት ኦኬ ሪቡት አድርጓል። ያው ሪሎድ እናድርገው ወይም ድጋሚ ነው ሎጊን የምናደርገው፣ ምክንያቱም ከሲስተም ወጥቶ ነው ድጋሚ የሚገባው ማለት ነው። ስለዚህ አድሚን ብለን እንገባለን። ምክንያቱም ይሄ አድሚን የሚለውን ለመቀየር ነው እንጂ ሌላውን ኮኔክሽኑን ጨርሰናል። አድሚን የሚለውን ግዴታ መቀየር አለባችሁ። ከዛ ውጭ ማንኛውም ሰው በአፕሊኬሽን ዋይፋያችሁን ወይም ዋይርለስ ራውተራችሁን አክሰስ እያደረገ ይገባል ማለት ነው። ስለዚህ እኛ ኮንፊገር አድርገን ጨርሰናል። ነገር ግን ፓስወርዱን ዋናውን የአድሚኑን ፓስወርድ እንዴት እንደምትቀይሩ ነው የሚያሳያችሁ። እዚህ ጋር ሲስተም ቱልስ የምትላለች ሲስተም ቱልስ ኤንድ ዘን ከስር ላይ ኑና ሪቡት ትላለች። ሶሪ ከሪቡት ቀጥሎ ፓስወርድ የምትላለች እሷን ክሊክ ታደርጋላችሁ። ስለዚህ እዚህ ጋር ኦልድ ዩዘር ኔም ኦልድ ፓስወርድ ይላል። አድሚን ትላላችሁ። አድሚን ኤንድ ዘን እዚህ ጋር ኒው ፓስወርድ ኒው ዩዘር ኔም ኒው ፓስወርድ ነው የምናስገባ። እዚህ ጋር ኒው ዩዘር ኔም ይላል። ኒው ዩዘር ኔም ICT ያልኩት ኒው ፓስወርድ አስገባለሁ። ኒው ፓስወርድ ስትሮንግ የሆነ ፓስወርድ አድርጉት፣ ምክንያቱም ሃክ እንዳትደረጉ ነው። ማንኛውም ሰው ያለ ፓስወርድ ይገባባችኋል ከዛ ውጭ ማለት ነው በአፕሊኬሽን። ስለዚህ ሴቭ። አሁን ጨረስን። አድሚን ብንለው አሁን አያስገባንም። ራይት ኮንፊገር ለማድረግ አድሚን ብንለው አያስገባንም። አያችሁት? ዘ ዩዘር ኔም ኦር ፓስወርድ ኢዝ ኢንኮሬክት ፕሊዝ ኢንፑት አጌን ይላል። ስለዚህ ክሬቲቭ ባደረኩበት በICT ይገባለሁ ማለት ICT ኤንድ ዘን ሎጊን። ስለዚህ አስገባኝ። ሲስተም ቱል ላይ ገብቼ ቀየርኩት፣ ሰርቷል ማለት ነው። የአድሚኑን ፓስወርድ ምን አድርጋለሁ? ቀይሬዋለሁ። የአክሰስ ፖይንቱ ፓስወርድ ሌላ ነው፣ የአድሚኑ ሌላ ነው። ስለዚህ አሁን ቀጥታ ምን እናደርጋለን? ገመዳችን ነቅለን በዋይርለሱ እንሰራ። ኦኬ ኮንፊገር ወይም ሴትአፕ አድርገን ከጨረስን በኋላ ከላፕቶፑ ጋር ወይም ከኮምፒውተራችን ላይ ያለውን ኬብል እንነቅልና ወደ ስዊቻችን ኮኔክት እናደርጋለን። ምክንያቱም ስዊቹ ከራውተሩ የሚያመጣልን ኢንተርኔት ስዊች ስለሆነ ወይም ማከፋፈያ ስላለ እሱ ጋር እንሰካለን። በምንሰካበት ጊዜ የቲፒ ሊንካችን ላይት ከኦሬንጅ ወደ ብሉ ኮንቨርት ይሆናል።
ይሄ መሆኑን ካረጋገጥን በኋላ እንግዲህ ወደ ኮምፒውተራችን ሄደን በዋይፋይ ብራውዝ ማድረግ መቻል አለብን። ወደዛ ወስዳችኋለሁ። ኦኬ አሁን ኮኔክት አንቱን ከስዊቹ ኮኔክት አድርጋለሁ። እዚህ ጋር ኮንፊገር ሳደርግ ያጠፋሁትን ፍላይት ሞድ ዋይፋዩን ኦን አድርጋለሁ። ኦን በማድረግበት ጊዜ ሊስቱ ይመጣልኝ ማለት ነው፣ ዋይፋይ ሊስት። አሁን ኮኔክቲንግ እያለ ነው፣ BFRC ሃል ይላል። ፓስወርዱን ሳላስገባለት ኮኔክት ማድረግ የለበትም፣ ምክንያቱም ድጋሚ ስለቀየርኩት ማለት ነው። ኮኔክቲንግ የሚለው አክቲቭ እስኪሆን መጠበቅ አለብን። አግኝቶታል ዋይፋይ ማለት ነው፣ BFRC ሃል ይላል። ስለዚህ ይሄን ክሊክ አደርግና ኮኔክት ላለሁ። ኮኔክት በምልበት ጊዜ ሰርች አድርጎ ፓስወርድ መጠየቅ መቻል አለበት። ኦኬ ፓስወርድ ጠይቆኛል። ሳም ኢንፎርሜሽን ቼንጅድ ሲንስ ዘ ላስት ታይም ዩ ኮኔክትድ ነው የሚለው። BFRC ሃል የሚል ከዚህ በፊት ስጠቀም ነበር፣ ሪሴት አድርጌ ድጋሚ እንትን ስላልኩት ነው። ስለዚህ መጀመሪያ ኮንፊገር ሳደርግ ክሬት ያደረኩትን ፓስወርድ አስገባለሁ ማለት ነው። አስገባሁ ኤንድ ኔክስት። ኦኬ ኮኔክትድ ሴኩርድ ብሎኛል። እዚህ ጋር ምልክቱ ኮኔክትድ ብሎኛል ማለት ነው፣ BFRC ሃል ይላል። ስለዚህ ኮኔክት አድርጎልኛል። ብራውዝ ማድረግ መጀመር አለብኝ። ዩቲዩብ ከፍት ዩቲዩብ ብራውዝ ማድረግ መቻል አለበት። ስለዚህ ከፍቶልኛል። በዚህ መልኩ ኮንፊገር ማድረግ እንችላለን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ቴንክ ዩ ፎር ዋቺንግ። ባይ ባይ።